በትግራይ በተካሄደው ጆኖሳይዳዊ ጦርነት በትግራይ ህዝብ ላይ ከፍተኛ ማህበራዊና ሰብአዊ ቀውስ ማስከተሉ ተከትሎ በርካታ ምግብ አረሰና ድርጅቶች ና ግለሰቦች ጭምር ሰብአዊ ድጋፍ በማድረግ ላይ ናቸው ተደጋጋሚ መፈናቀልና እንግልት የደረሰባቸው አቶ ጉዕሽ መንገሻናም ወይዘሮ አብረህት ንጉስም ከሞቀው ጎጃቸውና ቀያቸው ተፈናቅለው በመቅለ ከተማ በችግር ላይ የሚገኙ ወገኖች ናቸው መጀመሪያ ካብ ከተማ ሰት ሕማን ና መጀመሪያ ከሰቲት ሕሞራ ነው የተፈናቀል ነው ከዛ ወደ ሽረ ከተማ ተፈናቅለን እዛም ርፍት አላገኘንም በመቀጠልም ከመላ ቤተሰብ በእግራችን ከሽረ ተነስተን ወደ ማዕለ መጣን አሁን አደ ሐቂ ክፍለ ከተማ ትምህርት ቤት ውስጥ ተጠልለናል ሆኖም ምንም አይነት ድጋፍ አግኝተን አናቅም ካብ ክልል አምሓራ ናብ ሕመራ ካብ ሕመራ ወደ ወደ ሽረ ከሽረ ደግሞ ወደ መቀለ ተፈናቅለናል እዚህ ሁለት ወር አሳልፈናል ህጻናትና አዛውንት ይዘን ነው የመጣ ነው በከባባና ክልከላ ውስጥ ሆነን ማንም ዘወር ብሎ ያየን የለም ከረጅም ጊዜያት ና ችግር በኋላም ቢሆን አሁን ላይ ለመጀመሪያ ጊዜ ቪአይኤስ ከተባለ ምግብ አርሰናይ ድርጅት የምግብ ድጋፍ አግኝተዋል ለተደረገላቸው ድጋፍ ያመሰገኑት እነዚህ ወገኖች ከድጋፉ በተጨማሪ በቅርቡ የተደረሰው የሰላም ስምምነት ተግባራዊ ሆኖ ችግራቸው በዘላቂ መንገድ መፍትሄ እንዲያገኝ ስምምነቱ ሙሉ በሙሉ ተግባራዊ ሆኖ የህዝብ አገልግሎቶች እንዲጀመሩ ጠይቀዋል የስድስት ቤተሰብ አስተዳዳሪ ነኝ አምሳ ኪሎ ፉርኖ ዱቄት ደንቦስኮ ሰጥቶናል በሽረም ይህ ድርጅት ድጋፍ አድርጎልን ነበር የሚመሰገን ነው ተጠናክሮ መቀጠልም አለበት ለበለጠ ግን መንግስትን የሰላም ስምምነቱን ቢተገብርና ከቤተሰቦቻችን ጋር እንድንገናኝ የስልክ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ እንዲከፈትልን እንፈልጋለን አሙሾ ሽዱሽተ ስድራ ተሸኪመ ስድስት ቤተሰቦችን አስተዳድራለሁ እነዚህ ይዤ ነው እዚህ አሁን ለዚህ ድርጅት ድጋፍ አግኝቻለሁ እንደኛ ያሉ መጠጊያ የሌላቸው በርካታ ወገኖች እየተሰቃዩ ይገኛሉ በመሆኑም የሰላም ስምምነቱ በአስቸኳይ ልተገበር ይገባል ይህንን ነው የምንማጽ ነው የቪአይኤስ ምግባር የድርጅት ድርጅት አስተባባሪ አቶ ኩኖም ሀይሉ በበኩላቸውም ከዶንቦስኮ ጋር በመተባበር ለ1415 ተፈናቃይ ወገኖች ሰብአዊ ድጋፍ ማድረጋቸውን ይናገራሉ መብዛሕት ስራሕትና ና ልምዓት ስራሕት እዩ አብዛኞቹ ስራዎቻችን የልማት ስራዎች ነበሩ አሁን ግን ወደ አስቸኳይ ድጋፎች ገብተናል ዛሬ የምናደርገው ድጋፍም የፉርኖ ዱቄትና የአልሚ ምግብ ነው ፍርኖ ዱቄት ለ665 የቤተሰብ አስተዳዳሪ የሚሰጥና ለ350 ህጻናትም የሚሆን የተመጣጠነ ምግብ ነው በአጠቃላይ ለ1500 አካባቢ እያሰራጨን ነው ይሁንና ከተለያዩ የትግራይ አካባቢዎች ተፈናቅለው በአድዋ የሚገኙ ወገኖችን ድጋፍ ለማድረግ ወደ አድዋ አካባቢ ለመግባት ሰላማዊ የትራንስፖርት እንቅስቃሴ ባለመጀመሩ እንቅፋት እንደሆነባቸውም አቶ ኩነም ሀይሉ ይገልጻሉ እንድር ያው መንገዶች ሁሉ ክፍት ከሆኑ ወደ ሌሎችም አካባቢዎች ለማሰራጨት ፍላጎት አለን ወደ አድዋ ከተማ አካባቢ ልንሄድ ነበር ሆኖም መንገድ ተዘግቶብናል እርዳታውም በመጋዝን ታሽጎ ያለው መንገድ ከተከፈተ ግን ወደ ሺ የሚሆን ዱቄት ለማከፋፈል እንፈልጋለን ምክንያቱም በአዷ ህዝቡ በጣም እንደቸገረው እናውቃለን የጆኖሳይድ ጦርነቱን ተከትሎ በትግራይ ያለው ሰፊ ና ማህበራዊ ቀውስ ለመፍታት ሁሉም የበኩሉን ድርሻ ሊወጣ እንደሚገባም ተገልጿል